ሰላም ጤና ይስጥልኝ ውድ ተመልካቾቻችን የሼፍ ዘሪሁን ማድ ፕሮግራም ነው በዛሬ ፕሮግራማችን እንግዲህ በእንጦጦ ፓርክ በኩሪፍቱ ሬስቶራንት ኪችን ውስጥ እንገኛለን በኩሪፍቱ ሬስቶራንት ኪችን ውስጥ ፒዛ በሚሰራበት ኪችን ውስጥ ነው ያለነው እንግዲህ ዛሬ በዚህ በኩሪፍቱ ሬስቶራንት እንገኝ የእንጦጦን ፓርክ ምርቃት በማስመልከትና ውስጡ ያሉትን ደግሞ አገልግሎቶች ለውደናንተ ከማድረስ አንጻር እናንተን እየጠበቀ ይገኛል ዛሬ እንግዲህ ይሄንን ቀረጻ እንድንቀርጽ ለፈቀዱልን ለኩሪፍቱ ሪዞርት ሬስቶራንቶችን እጅግ አድርጌ በጣም አመሰግናለሁኝ በዛሬ ፕሮግራማችን ደግሞ የክብር ስፖንሰር ሆኖ አብሮን የሚቆየው ስንቀማልት ነው ስንቀማልት እንግዲህ ከንጹህ ገብስ እንዲሁም ደግሞ በቫኒላ ጣዕምና በጥሩ ኢትዮጵያዊ ቡና ተዘጋጅቶ የቀረበ ስንቅ መጠጥ አለ ስንቅ እንግዲህ ለጤና እጅግ ተስማሚ በቫይታሚኖች የበለጸገ መጠጥ ነው ከአልኮል ነፃ ነው እንግዲህ ተለያዩ ምግቦችን ስንመገብ ስንጠጣ ስንበላ ሁሉ ጊዜ ስንቅን መያዛችንን አንርሳ በዛሬ ፕሮግራማችን እንግዲህ አብሮን የሚቆዩ ሁለት የተወደዱ ሼፎች አሉ እነሱ ወደዚህ መጡና ራሳቸውን ያስተዋውቃሉ ሼፍ ዌልካም ክቡራን ተመልካቾቻችን እንግዲህ ዛሬ በሼፍ ዘሪሁን ማድ ላይ የተገኘሁት ኮሜዲያን ሼፍ ደምሴ ይባላለሁ እንኳን ደህና ቆያችሁ እሺ ተመጋቢዎቻችን እንኳን ወደ ሼፍ ዘሪሁን ማድ አንድ ላይ ተገናኘን ሼፍ ፍልፍሉ ይባላለሁ ዋው በጣም ደስ ይላል እንግዲህ ዛሬ ተገኘነው በዚህ በኩሪፍቱ ሬስቶራንት ፒዛ በሚሰራበት ኪችን ውስጥ ነው ምንድነው የሚሰራው የኛ ያው ያትከልተ ፒዛ ነው የሚሰራው ጋር ወይ ቬጅ ነው ወይስ ቬጀቴሪያን ላርጅ ነው ሚዲየም ነው የሚሰራው ደብሌክስ ያኔ ያው ሚዲየም ያልተሚዲየም እሺ እሺ ደምሲ እኔም እንደዛ ነው እንግዲህ ሚዲየም እንደበቃን መጣ እንደበቃን አዎ ቬጀቴሪያን ያትከልተ ማለት ነው ያትከልተ ፒዛ ነው የሚሰራው በጣም ጥሩ እንደው ከፍልፍሉ ጀምሮ ያትክልት ፒዛ ለመስራት ምን ምን ያስፈልጋል? ያትክልት ፒዛ ለመስራት የሚያስፈልገው ዋናው መጀመሪያ ተመጋቢ ነው። እሺ። ያስፈልጋል። ሌላ እዚህ ጋር የምታየው ጥቅል ጎመን፣ እሺ፣ ቲማቲም፣ እሺ፣ ሽንኩርት፣ ቃሪያ፣ እሺ፣ ሽንኩርት፣ ካሮትና እቺ ዝኩኒ። ዝኩኒ ነጭ ሽንኩርት። ከዛ የቲማቲም ሶስ እዚህ ጋር እናያለን እሺ እቺኛው ደግሞ ጦሳችሁን ጦሳችሁን እሺ ከዛ በተጨማሪ ያው ዱቄት አለ እሺ ይሄ እንደምታየው ሊጥ ነው የተዘጋጀ ነው የፒዛ ሊጥ የፒዛ ሊጥ ማለት ነው እስኪ የፒዛ ሊጥ አዘጋጅተው አንተ ንገር እንዴት ተዘጋጀ የት ነው ይሄ ያው ተቦክቶ ተቦክቶ እንግዲህ ምን ይጨመራል ሲቦካ እንግዲህ ክሬም ጨመረበታል እሺ እና ዱቄቱ በጣም ይታሻል ይታሻል አዎ ምን ክሬምን ጨምሩ ያው ክሬም ነው ታውቃለህ ያው ዋናው እንዲህ እንዲሆን የሚያበቃው ውሃ ነው አዎ ውሃ ስለዚህ ይሄኛው እንግዲህ በደንብ ተዘጋጅቶ የቀረበ ነው ከዛ ዋናው ያው ዋናው ይሄ መዳመጫው ነው መዳመጫው ወይ እኔ ግን ሳስበው እዚህ ሊጥ ላይ አንተ የተጨመሩት ነገርን ትችላል እንደሱ ካለብች ያው የፒዛ ሊጥ ላይ የተሸፈነበት ላስቲክ እሺ ውስጥ እየተጨመረው እሺ ውስጡ ውስጡን የሰው ሚስተር መውጣጥሯል እና ያው መዳመጫ አለ ይሄ መጠፍጠፊያው በደንብ ተጠፈጥቋል አቅም ካነሰ ለሰው ታስተካክለው ለሼፎች ትጥቅ ሳይሆን የሚያስፈልገው ምንድነው ስንቅ ነው ስንቅ በጣም ጥሩ ስለዚህ ሽንቃችን እየተጎነጨ ነው እንደው ወደ እሺ ቴንክ ዩ ሼፍ ዘሪሁማ እሺ እንግዲህ ዛሬ በዛሬ በሚሰሩልን ፒዛ ላይ ከዚህ በፊት እንግዲህ ተለያዩ ቦታዎች ላይ ቤት ውስጥም ቢሆን ምግብ የመስራት የማዘጋጀት ልምድ አላችሁ? አይ እኔ እንግዲህ እየሰራን ማን ነው ልምድ ያለው? እኔ ያው ተሞክሯል ቤት ውስጥ ምግብ ማንኛውንም አይነት ምግብ ሰራለሁ አይደል ያቀረቡልኝን እበላለሁ እንጂ መስራት አችልም መስራት ያው አንድ አንድ ድስት ውስጥ ሁለት አይነት ወጥ ሞከራለሁ
ሞክራለሁ። ዋው ሱፐር ነገር። ወጥ እናን በመስራት ነው ግን እየሞከርኩ ሼፍ። እና ጓደኛዬን ጠራሁ። በቆንደላት ይያለው ነው ያው ምግብ ሰርቻለሁ አፋል። ቀመሰችውና ሄደች። እሺ ሽንኩርት ነው አንቀጥቶ በቀጭን ይሄን ነክ በመጥረብ የሚከተፍ አይደለም። አትፈጥንም እንዴ? ኮብልስቶን አረቀው። አይቃጥም ትላለም እንጂ አይቃጥም። አይቃጥም እንዴ? እንግዲህ ያገባ ሽንኩርት ሆናላ ከኑሮ ለመደ ያው ፈጥነት ይሄን ማላከፍ ላከፍንስ አይ የተባረከው ይሄ በጣም ብዙ ነው አንተ አይ አከታተፍ እኮ ነው ዲዛይን ይያዝ አይ አይደል አንዱ ራስ ኩንታል አይደል እሺ ለራሳችሁ ወይ ስናት ገባደድ መጣ እየከተፍን ሽንኩርቱ ግን የምንድን ነው ይሄ በጣም ትልቅ ነው እንዴ አይ እንትን አለ ማለት በረጃጅሙ ለመክተፍ ብለን ራሱ ሽንኩርቱ ፍርቅቅ ፍርቅቅ ይላል። ያው ሼፍ ዋናው እኮ ማጠኑ ነው። መክተኑ ነው ግን ሊተን ያላችሁ በቀጭኑን ከተፈዋለን ነበር። አዎ አዎ ማለትና ማድረግ አሳባችን ያው ኮሎጂስ እናንተ እጅሌ ሲሆንና እኛ ግን ይለያያል። ስለዚህ እንደቀጠነ ያተረርጎ ይታሰባል። እቺ እናረጋለን። ጥሩ ፒዛ ለሰራ ግን ሽልማት ይኖረው። አዎ በቃ ሽንኩርት ግን የሱ ትንሽ ሳንሰው አይቀርም። አይደለ አይደለ ከብዛት አይደለ። ሽንኩርቱ ግን ሲከተፍ ከማቲያና ቃራው ጋር ተመሳሳይ መሆን አለበት። ሽንኩርቱ ያው ኮርጅ ብየዋለሁ። ተመሳሳይ ነው መሆን ያለበት። ሸክ ምንም ችግር የለውም። አትሳቀቅሽ አትሳቀቅ። እንዳንቀራረብ ብዬ ነበር ሎጣ። አይዮ የማድ ፕሮግራምን ታዳሚዎች እናስደስታለን ብዬ ነው ማለት ነው። እቺ ማቺን በስነስርዓት እንቅፋታለን። ጥንቃቄ አስፈልጋል። ሁሉም ነገር የሚሰራው ምግቦች ላይ ጥንቃቄ ከምንም በላይ ወሳኝ ነው። እንግዲህ ያው ተመልካቾች እያያችሁ ነው። በተለይ አደራ ማተኞች እኛም እንሰራው እንዳትሞክሩት በተለይ ለልጆች። አሁን ወዴት ነው የምንሄደው? ዱቄታችንን እዚህ ማስቀመጫ ላይ እናነሳለን። ለምን ነው ምን እናሰነሰው? ያው ምን እናስማሽ ስለሆነ በእኛውን ምንድን ነው እኛውን ለመንትን ለማለት እኛውን ሊጦን እዚ ላይ ለመዳመጥ ግዴታ ቦታው በዱቄት መነስነሳል መከበብ አለበት። አዎ በነገራችን ላይ ይሄ ቀድም ተስማምታል አይደል? ከምን እንደተሰራ ወይ መክተፍ ያለ ኮርን የሚዳመጠው እንዴ ምን ላይ ነው ታዲያ? አይቸው ስለ አሁን ከነዛ እንደጓጓ ብዬ ነው ዱቄቱን ለከተፍ ነበር። ዱቄት እኮ ለንከክ ቢከተፍ መስሎ። አዎ ይሄኛው እንትን ብሏል። እዚህ እቺ ቦታው እዚህ ላይቦትና አዎ እሺ አስቡና ከዛም እሱ ላይ በደንብ ስለያዘው ላይ አዎ እንትን ነው እኮ የሚመስለው። ይሄ ምንድን ነው ስሙ ጠፋኝ። አዎ የነጮቹ እግር ኳስ ራጊ ማለም ያካፍለው እኩል ነው የምትካፈሉት? አዎ እኩል ነው የለመድነው እኩል። አዎ አካፍለው ችግር የለም። እኔ ታውጣለሁ አካፍለው ችግር የለም። ላስቲኩ ይነሳል። አዎ ይነሳል። ግን ከምን እንደሚሰራ እኮ ቅድም አልነገርከንም አንተ። ያ ከክሬም አልካውን እዚህ ክሬም ምንድን ነው የሚገባው? ይሄ ታዲያ እንደዚህ ያደርገው ምንድነው? ምንድነው እንደዚህ ያደርገው? እዚህ ውስጥ የሚያስፈልገው ባለሳሳ ዘይት። እሺ ዘይት ያስፈልጋል? ዘይት ያስፈልጋል። እሺ ዋን ነው ደግሞ ከምንም በላይ ዱቄት ያስፈልጋል። አዎ በቃ ዱቄቱ በዘይት ምን ይቦካው? አይደለ ውሃ ይደረጋል። እሺ ዱቄት ውሃ ዘይት አዎ ከዛስ? እጅ ያስፈልጋል። እሺ
እርሾ እርሾ ይሄ ቁርሾ የዳቦ ሊጥ አይደለም ቁርሾ ያስፈልጋል አስፈልገው ምን እሱ ቆሎ እርሾ ያለው አይ ኖ አይ ሱማ ክሬምም ይያለው አፍሊ ምንድነው ግን ያለው ነገር እሺ እንግዲህ ፒዛ ሊጥ ለማዘጋጀት የሚያስፈልግ ትንሽ ለብ ያለ ውሃ እሺ ወለ ተመልከት እሺ አለከ ወንትሮ አለች እኮ ትንሽ አለች እኮ ሽረ ከሶስ ወራት አዘረ ነበር እንዴ አሜሪካ በነበረ ቆይታ ያው ሰርተ ነበር በሆነ እድል አጋጣሚ ፒዛ ሲበሉ አይቼ ትሰርቻለሁ አይ ግን አያዝ በጣም ያዝልቅልህ ለሱም ደስተው ግን የሚገባውን ሼፍ ብትነግረን አሪፍ ነበር ያለኮ ነው ሙያ ሙያ ያለኮ ያለ ነው እንዲሁ ዝም ብዬ የሰው መሳጭ እንጂ ሼፍ ሆን ነበር አይደል እና እየነገርከን እሺ ምንድን አይ ይገረፋል እንዲህ ሊጡ አይ ያው መቀጥቀጥ ነው እቺ እንትን ብትር ብዬ እና የሚያስፈልገው ለብ ያለ ውሃ እሺ ዱቄት ዘይት ትንሽ ዘይት ትንሽ ጨው እርሾ ምናምን አያስፈልግም አንዳንድ ቦታ እርሾ ይጠቀማል አንዳንድ ቦታ ይጠቀማል ትንሽ እርሾ ትንሽ ሳይበዛ ከዛም በኋላ ማብካት እንደዚህ ይሄ ከተቦካ በኋላ እኮ ነው ወደ ፒዛው ብዛው እቺ ስትዳምጡ አደራ ሳህን እንዳትጨው አይደለም እሺ ይሄ እያይ ማለት ደሞ ያጥራለሁ እንዴ በደንብ ስሩ ምንም ችግር የለሽ መርፌ ነገር ይዛለ በምን እዚህ ጋር ተገለጠለ ሁሉ ሰፋው ምን አልጣ ይሄ ከዚህ በላይ እሺ ወይ ምን ላይ ደረሳችሁ በተቻለ መጠን አስተካክ እየሰጠውትና ደግሞ ፒስታ ሆኗል የሱን ይስተካከል ፍልፍሉ ግን ጎበዝ ነው በጣም ከባድ አክለ ፒዛ ከብ ነው ማለት ነው የሱን ከባድ አክለ ዋናው ግን አይደለም እንግዲህ ከቡም ሆነ ምን አልበላ ይመጭ አልበላ ፒዛ ግን እኮ ሳይዙ ከብ ነው ከብ ነው አንተ ባንድ በኩል አወጣው ከብ ስለዚህ በዛውን ጎንጨት በሉ እንዴ በስ ኮኔ ነው እስቲ ማጣበቂያ ደቦ ማጣበቂያ ደቦ ለስንቅ ነው ለስንቅ ማራሱ ስንቅ እሺ ስለዚህ ለይ ጨርሻለሁ እሺ ግን ግን ትንሽ ወፈራ ሳሳት አለበት አይ ቦታ በቃ አለ እኮ እና ጀርሜ ደዳ ሳሳው ቦታ ተብብኝ አንተ ምንድነው እንትን አላለ? ከስርም ሌላም የቦቀዋል? ጫን ነበር ጫን ጫን አሎታ ፈጭ ጫን ሳሳይ ነው እንትና ሳሳው እንጂ ይሄ ሳሳይ ከዚህ ወረ ወይ ወራንቺ ያቦቆሉና ያውደ ሲመጣ ያው ውጤት ያው ለውጤት ተመልካቾቻችን እንግዲህ አሁን የፒዛውን ለመስራት እንትኑን በምን ይችላል አቀም ትብለናል ሊጦን ስለዚህ ከዚህ በኋላ ያለውን ፕሮሰስ እንግዲህ ሼፍ ዘሪሁን እንግዲህ በተቻለ መጠን ያው ትብለናል አሁን እዚህ ደረጃ ደርሰናል ሆነ ሶስ ያስፈልገናል ሶስ ነው ምናረግበት ትክክል አንድ ማንኪያ ሶስ አላው ሊጦን ግን ከዳመጣችሁ በኋላ ደርብጣችሁ ተገልብጦ ተዳምጦ ይኸው እቺ እናረጋለን ከዛ በመቀጠል እሺ ከዛ በመቀጠል እሺ እንግዲህ ምንድነው የምታረጉት እንደሚመስለኝ ከሆነ እርግጠኛ ባልሆንም ቀጥሎ እነዚህ ሽንኩርት እና እንትኖቹ ካለ አረታው ምን ነው አረታው
ትንሽ ትንሽ ግንዛቤ እንዴ እንዴ ሶሱን ካረከ በኋላ አላው ላይ ሽንኩርት ይደረጋል እና ምንድን ነው ይደረጋል ይሄ ምንድን ነው ራሱ መጨረሻ ጦስኝ ጦስኝ እሱ መጨረሻ ነው ጦስኝ እኮ ሪኮመንድ ማያነኩ መጨረሻ ላይ ቺስ ማጣፈጫ እሱ ነው ቆላት ነግረኝ ከላይ ምን ነሰነሰ አሁን ማለ ያለው ነው ግሬ ይችላል እሺ ግን ሼፍ ዘሪሁን ታገዘና በጣም ጦስኝ ሽነታው ማቆለ ስለዚህ አሁን ቃሪያውን እናረጋለን ቃሪያ ና ቃሪያ ካነሰ ያንተ ነው አራት ልጨምርልኝ ስለምትለው እሺ ከዛ ካሮት ቺንቀው በጣም ያማረ መጥቷል ምግቡ ያማረ መጥቷል እኔ እንጃ እኔ እኮ ደግ ከዛ ዝኩኒ ደህልኒ ራሱ አይ ነበር ምን ዝኩኒ አሃው ያው ዝኩኒ ታረጋታለህ እለዋለሁ አያ ያንተም እንዳረበናት አሁን እኮ ሲኒና ጀበና ነው የቀረው ስላዩ ላይ ለምን ቡና አጣበላበት ያንተ ያው ቄጤ ማርክ የለ እንዴ ጎዝጉዘ እግር ስራ አልቀረመችም ሰው ጉዘ ለማይሄድ እችን እናረጋለን ስለዚህ በቃ አትነካከው እንጂ አትነካከው ስለዚህ አሁን ምንድን ነው የምናደርገው ወደ ጥንቃቄ እሺ እሳት ውስጥ ወደ እሳት እንዴ ነው የምንወስደው ያልጨመራችሁት ነገር ካለ ቼክ አድርጉ ያልጠጣነው ነገር ስልቅ አይደረግበት ምንም ራሱ መጣለው ስለዚህ ሶስ አድርገናል እሺ ሽንኩርት አድርገናል አስታውስ ከዛ ቲማቲም አድርገናል ኖ ቆይ ቃሪያ አድርገናል ከዛ ካሮትና ዝኩኒ አድርገናል የጎደለ ነገር አለ ጥቅል ጎመን የስ አዎ ጥቅል ጎመን አዎ ካቤጅ ጎመን እሺ አንተ ሰርፕራይዝ ካቤጅ እሺ የተወሰነ ነገር ለከለዋለ እሺ ከዛ ይሄው እቺን እሺ እሺ ሌላስ ለይታራሳ ሌላ አሃ ጦስኝ በኋላ ነው ከበሰለ በኋላ ጦስኝ ከበሰለ በኋላ ጦስኝ ይወጣሲ ይወጣሲ አዎ እሺ ጥሩ ስለዚህ አሁን ጦስ ያልቀባችሁ በትን ዳርዳሩ የሆነ ነገር ወበስጡትና ሳመራችሁ ወደ ማብሰያን አስቀባለሁ ኦኬ ዳርዳሩን ያልቀባነው ናሳመረው ማሳመር ነው እንጂ መቀባት አይደለም መቀባ እሺ አካባቢ ራሱ ማብሰያ ባይኖር በቃውያ አይሆን ነጭ አይ ዘምብ ሐሳብ ዛሬ ሙያ ገባ በቆካ ባርጉ የተረሳ ነገር የለም የተረሳ ነገር የለም የለም ሰማው ታት ነው ረሳል አዎ ስሙ ምን አለ አንተ ቄጤ ማወርቅ ነው ግራም ሳኔ መስለህ ግራም ሳኔ መስለህ እሺ አለቀ አዎ ሊቀራው ነገር የለም ጨው ግን አጨምራችሁ ጨው እንትኑ አለው አላከንም ራሱ ሊጡ አለው ብለህ ነው አትክልቱ ኦኬ ላትክልቱ ላትክልቱ ጨው እሺ እንትኑ ሲገባ እንነሳንሰበታል ግን ሊጡን እኔ ቀድም ዞር ብዬ ጠምሼው ጨው እንዳለው አረጋግጣለሁ እሺ ጥሩ እንደዛ ከሆነ ከላዩ ላይ ጦስ የሚያስነሱበትና ከዛ በኋላ አቤት አነሳነስ እስማ እንግዲህ ተመልካቾች እንደምታዩት አብረውን እየቆዩ ያሉት በጣም ወዳጅ ኮሜዲያን ፍልፍሉ የራሱን ሰርቶ ጨርሷል እንግዲህ የሰራውን ራሱን የሚበለው እሱም እንግዲህ የራሱን ጨርሷል ደምሴም በጣም ጥሩ አርጎ ሰርቷል እንግዲህ እንደምታዩት የማን ያምራል የሚለውን እናንተ ለተመልካች ኦፈርን ለተመልካች ጣሙንስ ታበዛጋንተን ክፍት ነው ሳድልዳ ማርግበት ገድቦ ገድቦ እንጂ አይተወሰነ ፍሳሽ ይድረግ እሺ እንግዲህ ተመልካቾች አሁን ጨርሰዋል አሁን ወደ ማብሰያው ይገባናው ምን ውስጥ ከበሰለ በኋላ ደግሞ የምግቡ ጣዕም አበሳሰሉ ሂደቱ ምን ይመስላል የሚለው ወደናንተ እናደርሳለን አሁን እኮ ግን መጨረሻ ላይ ራሱ ብዙ ያልቆ የምሁት ፍርድ ያሻለ እኔ ማ አብረን ቁጭ ብለን ነው መንቀሳቀስ አይደል ካምሷል እኔ በሰራሁት ነገር እኔ ማችን ከጎረስኩኝ እየጣጣቸው እሺ አሁን ወደ ማብሰያ አዎ ወደ ማብሰያ እሺ እንግዲህ ክብራን ተመልካቾቻችን ያው እንደምታዩት ገባ ክብራን ዝጋው ዝጋው ዘሪሁን ማ